መንገር የምፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን፣ እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም ከልቤ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም። ምክንያቱም ማንም ቢመጣ ሁለቱም ኃይሎች ያላቸውን ሽሚያ በጉልበት መፈጸም አይችልም። በጉልበት ከኦሮሚያ ይሄኛው ቦታ ያንተ አይደለም ቢል ኦሮሚያ ወደም ብዙ የሚቆልፋቸው ጉዳዮች አሉ፣ አስቸጋሪ ነው።